የተዘነጋ እንጀራ ሀገራችን ኢትዮጵያ የልዩ ልዩ ቱባ ባህል መናገሻ እንደሆነች ዓለም ይመሰክራል። የዚህ ቱባ ባህል አንዱ መገለጫ ደግሞ የባህላዊ ምግብ አዘገጃጀት ያመጋግብ ስርዓት ከትውልድ ወደ ትውልድ ሲወርድ ሲዋረድ የመጣ ነው። የዘመኑ ትውልድም ይህንኑ አኩሪ ባህል እየተቀባበለ እዚህ አድርሶታል። ይሁን እንጂ የደብረ ማርቆስ ዩኒቨርሲቲ መምህርና ተመራማሪ ባወቀጥሩነህ አንድ መልካም ሴት የጥናትና የምርምር ውጤት ይዞልን ቅብሏል። እንሰት ለምግብነት እንደሚውል ሰማ ነበር እንጂ ባይናችን አይተነው አናውቅም ነበር። ይሁን እንጂ ዛሬ ላይ ያካባቢያችንን እንሰት ለምግብነት ለማዋል ሲፈጭ ያዩና የፈጩት አካል የተሰማቸውን ስሜት እንዲህ ይገልጹታል። እሺ እኔ ካሴው መርባላለሁኝ ይሄን እንሰት አድርቀውና ጨምቆ ሲያመጡልኝ የፈጨሁት እኔ ነኝ። በዚህ በመፍጨቴም በጣም ገርሞኛል። ግን ይህን ስሰማ የነበረ ከወደ ደቡብና ከወራጌ ክልል አካባቢ ነበር። በአማራ ክልል እንዲሁም በጎጃም በደንበጫ ከተማ በመገኘቱ በጣም ደስ ብሎኛል። እንግዲህ አርሶ አደሩንም የሚመጡትንም ወደፊት እንዲህ አይነት አዲስ ቴክኖሎጂ መጥቶላቸዋል ተጠቀሙ እያልሁኝ አስተባብራለሁ ማለት ነው። እንግዲህ እኛ ይሄንን አናቆም ነበርና አቶ ባወቀ ጥሩነ መጥቶ ይሄን በማስተዋወቃቸው እኔ በጣም ደነቃለሁ። እኛ ግን አናቆም ይሄንን ምን ሰማ በደቡብ አለ ይባላል ግባይናችን አይተነው አናቆምና በጣም ይገርመኛል። እኔ ለወደፊቱ ዛሬ ማዳበሪያ በጠፋበት መሬት ተወደደበት ይሄ ነገር መሰራቱ እንግዲህ ለኛ ከፍተኛ ደረጃ ነው ብለን ነው የምንገምት። ስሜ ደመቀ ምትኬ ነው የመጣሁት ተጎንበች ጊዮርጊስ ቀበሌ ነው። እና አሁን ይሄን ቆጮ ተንሰት የተሰራ ቆጮ ሲፈጭ ማይተናል እና በጣም ደስ ይላል። ወቄቱ በጣም እንግዲህ በጣም ደስ ያለ ነው። እና አቶ ባወቀ ጥሩ ነው ይሄን ሊያስተዋውቅ ዛሬ አመጣናል። በጣም ያ ደስ ይለናል። ለቀጣይ እንግዲህ ድሮ ዳቦ እንትን ደንጋው ዳቦ ነው እንደሚባለው ተንሰት ላይ ይሄ ተተገኘ የጥማዶ መሬት አረፍን ማለት ነው። እኛ ዓለምተኛ ነን። እንግዲህ ይሄን እየተከል በቃ በዚህ እንተዳደራለን። ስለዚህ የደብረ ማርቆስ ዩኒቨርሲቲ ከልማት ባንክ ጋር በመተባበር የእንሰት ተክልን በተለያዩ ወረዳዎች ለማልማትና ለምግብነት ለማዋል ፕሮጀክት ቀርጾ እየሰሩ ይገኛሉ። ፕሮጀክቱ በተመረጡ በ8 ወረዳዎችና በ32 ቀበሌዎች የትግበራ ስራው ይካሄዳል። የመጀመሪያውን የምገባ ፕሮግራም በደንበጫ ዙሪያ ወረዳ በጎንበችር ቀበሌ አካሂደዋል። በምገባ ፕሮግራሙ ላይ ከደብረ ማርቆስ ዩኒቨርሲቲ ምሁራን ከደንበጫ ዙሪያ ወረዳ እና ከማቻ ከወረዳ ተጋባዥ እንግዶች እንዲሁም ከአካባቢውና ከአጎራባች ቀበሌዎች ከፍተኛ ህብረተሰብ ክፍሎች ተሳትፈዋል። ተመራማሪውም የእንሰት ጠቀሜታን ለተሳታፊዎች አብራርተዋል። ልማት ባንክና ደብረ ማርቆስ ዩኒቨርሲቲ ትብብር ነው ይሄ ፕሮጀክት የሚተገበረው። በ8 ወረዳ በ32 ቀበሌዎች ነው የምንተገብረው። የአሁኑ ዙር እስከ ጥር 30 ነው የሚያልቀው። በ3 ወረዳ በ12 ቀበሌዎች ነው የምንተገብረው እና ጥሩ ነው የህዝቡ አቀባበል። በተለይ ወደ ደጋው እዚህም ጥሩ ነው። 4 ቀበሌዎች ላይ ይሄ የመጀመሪያው የምገባ ፕሮግራም ነው። ጎንበሸር፣ ገሊላ፣ በደጋዳሞት የጨረቃ ጽዮን አለ፣ በደገሞ ገሊላና ጫልቆ አለ። ፊጠ በደኝን የሚወክል ደግሞ ይሄ ነው። ቀጣይ ግን ለ10 ዓመት ነው የምንተገብረው። እንሰት አሁን ያው አጼ ምኒልክም እንዳሉት ግለጻ ውስጥ ነው እንሰት ወርቅ ነው ነው የምለው እና ጠቀሜታው ምርታማነቱ ነው ወንድሞቼ። ምርታማነቱ በሄክታር ተመራማሪዎች እንደሚሉት እስከ 610 ቶን ነው የሚወጣው በሄክታር። ሌላ ድርቅን በእጅጉ የሚቆቋም ነው። ያው ታውቁታላችሁ እኮ እናንተ መብላት ነው ያቃተን። ለአራት ዓመት ዝናብ ባይጥል ችግር የለበትም። የመጨረሻ እንትኑ አይሞትም፣ እድገቱን ያቆማል። ለማልማት እንደምታውቁት በጣም ቀላል ነው። በፍሬ ካየ ነው አንድ ዛፍ 3700 ፍሬ አለው። መሬት አይፈልግም። ይችን አንድ መኪና በምታል መሬት አንድ ቤተሰብ ማደር ይችላል። ከነተረቱም እኮ ልጅ ያለ እናት ቤት ያለ እንሰት ነው የሚባለው። 10 እንሰት ለ6 ቤተሰብ ለአመት በቂ ነው። የአፈር ለምነትን እዚህ ጋር አንድ እንሰት ካለ አካባቢው በሙሉ ውሃ ነው። ንፉግ አይደለም እንደ ባህር ዛፍ እኮ አብሮ ነው የሚያሳድገው እና የአፈር ለምነትን በእጅጉ ነው የሚጠብቀው። ማዳበሪያን በቃ አይፈልግም እሱ። እንሰት ይባላል አመጣጥሽ ተገነት፣ አስተዳድግሽ በበት፣ አበላልሽ በወተት ይባላል።
እና በአንጻራዊነት በጉልበት ደረጃ እጅግ ይቀንሳል በጤናው ዘርፍ መቀንጨር የሚባለው በሽታ ለዛ ዋናው ሶሉሽን እንሰት ነው ተመራማሪዎች እንደሚሉት አሁን በደቡብ መቀንጨር የለም እኛ አሁን ብሉት አንላችሁ እባካችሁ ያዘጋጃችሁ ስጡን እኛ እየወሰን እንሸጠዋለን ይሄ የምታውት ቃጫ ኪሎ 160 ብር ነው የሚሸጠው ያ ቡላ ለሚዞረው ያ በጣም ነጩ ኪሎ 300 ብር ነው የምንሸጠው አረቅ ብታረጉት እኮ አንዱን ሰት መጠነኛውን ሰት የ120 ኪሎ ግራም በቆሎን ይሸፍናል ይሄ ነው ጠቀሜታውና ለህዝቡ ብሎ የተራዳው ሁሉ እግዚአብሔር ይራዳለኝ አመሰግናለሁ ሰት በጓሯችን አብሮን የሚኖር ግን ያልተጠቀምንበት ዛሬ ወደ ምግብነት ቀይረው ባህላዊ ምግብ ወደ አደባባይ አውጥተውታል መልክ ስጠኝ እንጂ ሙያ ከጎረቤት እማራለሁ አይደል የሚባለው በትንሽ ቦታ ሰፊ የምግብ ፍጆታ ማግኔት የሚያስችል የምርምር ውጤት ነውና የተማርነውን ያየነውን በተግባር መቀየር ያስፈልጋል ሲሉ ተሳታፊዎች ይናገራሉ አቶ ቀርየ ወጋለ በላለሁ አሁን ታዚህ ታየነውና ወይም ተተማርነው የተገነዘቡት ነገር ማለት ነው አንደኛ ይሄ ያገራችን ተወላጅ ያሳደግነው ልጅ አገሬን እረዳለሁኝ አገሬን አስተምራለሁኝ ተችግር አድናዋለሁኝ ብሎ ይሄንን ሐሳብ ያመጣን ወንድማችን አንደኛ መጀመሪያ ስናመሰግናለሁ ሁለተኛ ደግሞ ይሄን የተማርነውን ያየነውን የበላነውን የተጠጣነውን አክብረን ደሞኛ ይሄን ነገር እኛም እንድንጠቀም ፍላጎት አለ ይበኔ በኩል እና አሁን እኔ ባለኝ አላማ ባየሁት በሰማሁት ነገር ተዛሬ ጀምሬ በተጋኔ በቤቴ ዙሪያ አልምቼ ለቤተሰብ የቀለብ እንዲሆን ፈልጋለሁ ማለት ግንደብረት በሚባል አካባቢ በወለጋ ውስጥ በኦሮሞ ውስጥ ቆይቻለሁ እናዚያ ላይ ቆጮን ስጠቀምበት ቆይቻለሁ አመጋግቡንም አሰራሩንም ሁሉንም ነገር አይቻለሁ ግን ለት ያለብኝ እዚህ በሶስት በአራት አይነት መምጣቱ ብቻ ኃይለኛ ልዩነት አይቸበታለሁ እንጂ አምቾ ይሉታል ቀድም አው ጋሽ ያሉት አምቾ የሚባል ከስሩ ተቆፍሮ እንደ ድንሽ ተጥዶ ያበርበሬ ይችን ታክል ከተበላ አይርብም በጣም አይርብም ለህዝቡም አንድ ትምርትም ሰጠው ማለት ነው እና ጠቃሚ ነው በጣም ጠቃሚ ነው አብሮን የሚኖር አብሮን የሚያድግ ከምግብ ማብሰያነቱ ባለፈ ለሌላ አገልግሎት የማንጠቀምበትን እንሰት ለሰው ልጆች ክቡር ማዕድ እንዲሆን በአማረና ወግ ማዕረግ ባለው መንገድ እንድንጠቀምበት የሚያስችል ዕውቀትና ጥበብ የቀሰምንበት እለት ነው። ለጠቢብ አንድ ቃል በቂው ነው። የተሰጠነውን ትምህርት ወስደን በአግባቡ ወደ ተግባር መቀየርና ብዙ ዜጎቻችን በየሀገሩ በየሌሎች ክልሎች በየበረሃማ ቦታዎች መሬት ፍለጋ ሀብት ፍለጋ ምግብ ፍለጋ ነው ይሄዱ በኩይ አላማ በተጸናወታቸው ቡድኖች እየተሰቃዩብን የሚገኙትና በትንሽ መሬቱ ሰፊ ምርታማነትን ማሳደግና የምግብ ፍጆታን ማረጋገጥ የሚቻልበት ድል ስላለ መተግበር አለብን ነው በእውነቱ እኛ አካባቢ አንድ ችግር ያለብን ቴክኖሎጂ በቀላሉ የመቀበል ችግር አለብን ጎጃም ላይ ቁጭ ብለን መቀንጨር የሚያጠቃን ሰዎች ብንኖር እኛ ነን ነጭ ያመረጥ እየሸጥ ዶሮ ያራበን እንቁላል እየሸጥ ላማ አርብተን ወተት እየሸጥን ግልጆቻችን መቀንጨር ያጠቃቸዋል ይሄን መቀንጨር ደግሞ በቀላሉ መከትበት አንዱ የምግብ ተዋጽኦ እንሰት ነውና ይሄን በአግባቡ ትምርት መውሰድ መተግበር ለልጆቻችን ማስተማር ከተማ አካባቢ ዛሬ ያየነው ዱቄት ይሄ ቡላ የሚባለው ዱቄት በጣም በውድ ዋጋ ነው የሚሸጠው እና እኔም በቤተሰብ ጉዳይ እየሄድኩ በመሰረቱ ይሄን የቡላ ገንፎ በጣም በብዛት መገባለሁ በየቤታችን ይሄን አዘጋጅተን ብንቀምስ ሁሉም ሰው ቁርሱ ይሄን ያደርጋል እጅግኛ ከመናቃቸው የምግብ ተዋጾች የበለጠ
ጠቀሜታ ያለው ማዕድ ነው። ህፃናት የቀነጨሩ ህፃናትን ለሁለት ሳምንት ብንመግባቸው ራሱ በሁለት ሳምንቱ ሰውነታቸውን መመለስ ይችላል። ከወተትና ከእንቁላል ያልተናነሰ ፕሮቲን ይዘት ያለው ስለሆነ ይሄን ለሁላችን እንጠቀምበት። ሲቀጥል በሚቀጥለው አመት ከናንተ እኛ ገዥ እናንተ ሻጭ ሆናችሁ በግብይት እንገናኝ ነው። የማር ትሩፋት ማለትም ይሄ ነው። ልጆቻችን በየአይነቱ የሚመገቡበት ጤናቸውን የሚያረጋግጡበት በአካልና በአእምሮ የዳበሩ እንዲሆን ማስቻል ማለት በእነዚህ ነገሮች ነውና በጓሯችን ባህር ዛፍ ሳይሆን እንሰት፣ በአጥራችን ላይ ስሚዛ ሳይሆን እንሰት እንትከል። ዩኒቨርሲቲው ቅና ከማግኘታቸው በፊትም እና አሁን ልማት ባንክም ከመያዙ በፊት እኛ ወረዳ ላይ ለሙከራ መጥተው ነበር። እንሰት ይበላል ብለው ቂጣ አምጥተው አቀምሱኝ። እንሰት መሆኑን ተጠራጠርኩኝ፣ አላመንሁም። በተግባር ማሳየት ስላለብን እንሰት የሚፍቁ ልጆችን ቅጠሩልንና በተግባር ላሳያሉ። ብቻ 750 ብር ከትምህርት ጽህፈት ቤት ወጪ አደረግንና ሰጠናቸው። እሱን እዛው በተግባር ሰርተው ለትምህርት ቤት ማህበረሰብ፣ ለመምህራን፣ ለተማሪዎች አሳዩ፣ አቀመሱ። የእንሰት ምግብ እውቅና አግኝቶ ዩኒቨርሲቲም እየደገፈው የማት ባንክም ይዞት ስራ እየተሰራ ነውና እኛ ወረዳ ላይ ቀድመን ነው የጀመርነው። የወረዳ አመራሮቻችን ስልጠና ተሰጧቸዋል፣ ምግቡንም ቀምሰዋል። የቀበሌ አመራሮች ስልጠና ተሰጧቸው፣ ምግቡንም ቀምሰዋል። አሁን ይሄ የትም አካባቢ መሄድ የለበትም፣ እኛ ጋር መጀመሪያ ተግባራዊ መደረግ አለበት ብለን ኤፍቲሲ ላይ ለቡና ችግኝ የያዝነውን መሬት እሳቸው በነጻ ሰጥተን 34,000 በላይ እንሰት አልምተውበታል። እሱ ብቻ አይደለም፣ ቀጣይ በሁሉም የኤፍቲሲ ማዕከሎች ላይ፣ ትምህርት ቤቶች ላይ እና የአርሶ አደር ጓሪዎች ላይ እንሰት አሁን ቀጣይ በስፋት እንዲለማ እየሰራን ነው። እውነት ለመናገር እንግዲህ አይታችሁታል፣ አረቂ ጠጥታችኋል። በውድ ነው የሚሸጥ፣ ከ200 ብር በላይ ነው አንድ ጠርሙስ። ቂጣውን አይታችኋል፣ ፍርፍሩን አይታችኋል። ለዚህ እንሰት ለህዝባችን የሚጠቅም ስለሆነ በአግባቡ መስራት አለብን። ህዝቤ ላይ ይህን እንሰት እንዲሰፋ እየሰራሁ ነው። እዚህ ያሉ አመራሮችም ይህን ይሰራሉ። እናንተ ደግሞ ይህን ተቀብላችሁ በየጓሯች መትከል አለባቸው። በፕሮጀክትም ስለታቀፈ ከዚህ በኋላ እየገዙ ትልቅ የገበያ ማዕከልም ተፈጥሮ እንሰትና እንሰት ውጤቶች በሚል ማዕከልም ከፍተው ስራ ለመስራት ነው እየተዘጋጁ ያለ። እኛ ደግሞ ይህን መደገፍ አለብን፣ መትከል አለብን። እነሱ ደግሞ ሙያውን ሙያተኞችንም እየቀጠሩ እያሰለጠኑ ወደ ስራው ይገባሉ። ከዛ ባለፈ በየቤታችንም መልመድ አለብን። ቅድም ወንድሜ ሲለው ነበር ሞክሮታል በተግባር እና የሚበል ይሄ አልበሰለም እንዲህ እያለ በተግባር ያየውን ነው ሲናገር ነበር። ከዛሬ ጀምሮ እሱ ለሱ ትልቅ ግባት ነው። ከቲቸር ባወቀ ጋር እየተገናኘ ምግቡን ይችላል ማለት፣ የሚያመርተውን ጤፍ ወደ ገበያ ያወጣል ማለት፣ የሚያመርተውን ስንዴ ወደ ገበያ ያወጣል ማለት። በጥቅሉ እጅግ ጠቃሚና አስፈላጊ ምርት ስለሆነ እና ደግሞ በቀላሉ ብዙ እንክብካቤ ማይጠይቅ ስለምታውቁት ተጠቃሚ የምንሆንበት ፕሮጀክትና እድል ነው ያጋጠመንና አባቶች ወንድሞች በዚህ ተጠቃሚ መሆን አለብን። ስለዚህ ለደንበጫ አመራሮች የምመክረው በተቋማት በትምህርት ቤቶች በኤፍቲሲዎች ላይ ሰርቶ ማሳያ ሆኖ መስፋፋት አለበት።